Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። Okay, one means wide area network protocols. So wide area network means, as you know, one means wide area network. So this is purposely designed for using internet in order to interact with the globe. So in order to access the different web sources, so different servers, any other web accesses. So then we have to use one means wide area network እንጠቀማለን ማለት ነው። ሶ ይሄ wide area network እንግዲህ እንደምናውቀው ዲዛይን የተደረገው ለምንድን ነው ማለት ነው? ኢንተርኔት በመጠቀም ከሌሎች ሀገሮችም ሊሆን ይችላል ደግሞ ግሎባል የሆኑ ሰርቪሶችን አክሰስ ለማድረግ ተብሎ ዲዛይን የተደረገ ነው ማለት ነው። ሶ ይሄን ዋን ሰርቪስን ስንጠቀም ዋት ካይንድስ ኦፍ ፕሮቶኮልስ we are using የሚለውን እናያለን ማለት ነው። ሶ ይሄ ዋን የሚለው እንግዲህ እንደምታዩት እዚህ ጋር ግራፉ ላይ ማለት ነው። ሶ there is local users means LAN connections. so LAN means local area network. ሶ እያንዳንዱ ኦፊስ ላይ የምንጠቀማቸው አንድ ኦርጋናይዜሽን ውስጥ እነሱ ምንድናቸው ላን ነው። ሶ ላንን በመጠቀም ይሄ ላን እንግዲህ ይሄ ወደ ምን ይቀየራል ማለት ነው። ይሄ ሎካል አይፒ አድሬሶች ወደ ግሎባል አይፒ አድሬስ ወደ ፐብሊክ አይፒ አድሬስ በመጠቀም ይሄ ዌብ ሰርቪስም ሊሆን ይችላል ደግሞ ግሎባል ሰርቪሶች እንድንጠቀም ያደርገናል ማለት ነው። ይሄ ለመቀየር የሚጠቅመን እንግዲህ ኔትወርክ አድሬስ ትራንስሌሽን የሚባለው አይተናል ባለፉት ቪዲዮዎች ላይ ማለት ነው። ይሄ ዋን ምን አለ ሎካል ኤሪያ ፖርሽን አለ then that a portion should be converted into another portion means that portion convert into one section. So in order to do this then we have to use encapsulation ማለት ነው። encapsulation በመጠቀም ማለት እንችላለን አንዱን ፖርሽን ወደ ሌላኛው ፖርሽን መጠቀም ወይ ደግሞ መቀየር እንችላለን ማለት ነው። encapsulation is a method of converting information from one format to another format in the case of LAN and WAN connections ማለት ነው። if we have any information on the LAN computers then we have to convert those information into one format ማለት ነው። in order to perform this activity then we have to use encapsulation techniques ማለት ነው። okay so when we are using one then what kinds of protocol we are going to use የሚለውን ስናይ አንደኛው HDLC የሚባለው ነው። ሌላኛው ደግሞ PPT ትሪፕል ፒ የሚባለው ነው ማለት ነው። ይሄኛው HDLC የሚባለው እንግዲህ ሃየር ሌቭል ዳታ ሊንክ ኮንትሮል ፕሮቶኮል የሚባለው ዲፎልት ፕሮቶኮል ነው። ይሄኛው ዲፎልት ፕሮቶኮል ማንኛውንም ላን ኮኔክሽን ስንጠቀም ደግሞ ላን ወደ ዋን ስንቀይር ብዙ ጊዜ የምናገኘው ይሄ HDLC የሚባለው ነው ማለት ነው። ይህ ፕሮቶኮል ምንድነው ማለት ነው? ሲስኮ ፕሮፕሪታሪ ቴክኒክ ነው ማለት ነው። ያ ማለት ሲስኮ ዲቫይሶች ላይ ነው ብቻ ነው የሚሰራው ማለት ነው። ሌሎች ዲቫይሶች ላይ መስራት አይችልም ማለት ነው። and also this protocol does not support authentication ማለት ነው። authentication support ካላደረገ እንግዲህ while using in the case of data communication authentication should be achieve መሆን አለበት። ምክንያቱም ሶርሱን ከየት እንደመጣ ካላወቅን ደግሞ አንድ ዴስቲኔሽን ከየት እንደመጣ ደግሞ ሶርሱ ደግሞ ዴስቲኔሽኑን ካላወቀ በዛ መካከል አውተንቲኬሽን ሊኖር ግድ ይላል ማለት ነው። አውተንቲኬት ሊቻዘር መሆን አለባቸው። ካለበለዚያ ኤኒ አንአውቶራይዝድ ዩዘር ኤኒ ኢንፎርሜሽን ብሮድካስት ማድረግ ወይ ደግሞ ፋብሪኬት ማድረግ ይችላል ማለት ነው። ይህን ሳፖርት ስለማያደርግ ይሄኛው ፒፒ ትሪፕል ፒ የሚባለው መጥቷል ማለት ነው። ይሄኛው ምን ያደርጋል ማለት ነው? አውተንቲኬሽን ፕሮቶኮል አውተንቲኬሽን ሳፖርት ያደርጋል። ሌሎች ወደ ኤምዲ5 ወደ ኢንክሪፕሽን መቀየር እንችላለን ማለት ነው። with the help of this protocol and also standard protocol ማለት it works in Cisco as well as
other network devices ማለት ነው። So in the case of HDLC, it does not support compression and also it's not support error detection or ደግሞ error correction ቼክ ማድረግ አይችልም ማለት ነው። So because of those weaknesses, the network engineer has been developed the triple P ማለት ነው። So this triple P is used for supporting authentication, used for supporting compression and also used for detecting errors or ደግሞ error correct ማድረግ ይችላል ማለት ነው። So ይሄኛው HDLC የሚባለው ዲፎልት ነው ብያቸዋለሁ። ይሄኛው ግን የዚህን ፕሮብለም ሶልቭ ለማድረግ የመጣ ሌላ ፕሮቶኮል ነው ማለት ነው። ይሄኛው ፒፒ የሚባለው ትሪፕል ፒ የሚባለው ፖይንት ቱ ፖይንት ፕሮቶኮል የሚባለው፣ ኤችዲኤልሲ ደግሞ ሃየር ሌቭል ዳታ ሊንክ ኮንትሮል ፕሮቶኮል የሚባለው ነው ማለት ነው። ሶ እነኝህም ፕሮቶኮሎች ሞስት የሚጠቅሙን አንድን የኔትወርክ ፖርሽን ወደ ሌላ ፖርሽን ለመቀየር ነው። ያ ማለት ይሄ ስፔሻሊ ትሪፕል ፒ የሚባለው ምንድነው ማለት ነው? ለሴኪሪቲ ፐርፐዝ ዲቨሎፕ የተደረገ ነው ማለት ነው። ምክንያቱም ፋይል ኮሚኒኬሽን ሶ ዊ ኒድ security ማለት ነው። So in order to achieve security, so we have to use point-to-point protocol ማለት ነው. Because this protocol has been support authentication and also has been support MD5 means encryption techniques. So because of this, we can achieve security ማለት ነው. So ስለነዚህ ስለሁለቱ ፕሮቶኮሎች ይሄን ያክል ካልን አሁን ደግሞ ፖይንት ቱ ፖይንት የሚለው ምን ማለት ነው? ደግሞ ዲቴይል እንግዲህ ያኛው ዲፎልት ነው ብያቸዋለሁ። ይሄኛው ግን እነኚህን የዛን የኤችዲኤልሲን ፕሮብለም ሶልቭ ለማድረግ ዲቨሎፕ የተደረገ ነው ማለት ነው በኔትወርክ ኢንጂኒርስ ማለት ነው። ሶ ይሄ ፖይንት ቱ ፖይንት ማለት ፖይንት ቱ ፖይንት ፕሮቶኮል ሰው ደግሞ ትሪፕል ፒ ኢዝ ዲቨሎፕድ ባይ ኢንተርኔት ኢንጂኒሪንግ ታስክ ፎርስ የሚባለው ዲቨሎፕ የተደረገ ነው ማለት ነው። For what purpose? In order to solve the HDLC problems ማለት ነው። So PP triple PP is a data link layer. So ይሄ data link layer ነው applicable ደግሞ applied የሚደረገው ማለት ነው። That's why then we have said what data link layer communication protocols between two directly connected routers ማለት ነው። So between so in order to apply this PP, then we have to design point-to-point connections, one-to-one connections ማለት ነው። So one-to-one connection ላይ ነው apply የምናደርገው ማለት ነው። So as you have seen from this topology, so we have router 1, so Cisco router and we have another router. So ይሄኛው mostly apply የሚደረገው serial interface ላይ ነው ማለት ነው። So serial interface or ደግሞ የፋይበር ኦፕቲክስ ኬብሎችም apply ይደረጋል ማለት ነው። So ይሄ ትሪፕል ፒ የሚባለው እንግዲህ ዳታ ሊንክ ላየር ነው። So ዲዛይን የሚደረገው between directly connected routers ነው ማለት ነው። So a point-to-point connection is one of the most common types of WAN connections or the WAN protocols ነው ማለት ነው። So this protocol has been called what byte oriented protocol ማለት ነው። So when you see HDLC, it is bit oriented protocol ነው ማለት ነው። ዲፈረንታቸው ይሄኛው ትሪፕል ፒ የሚባለው ምንድነው ማለት ነው? ባይት ኦሪየንትድ ነው። ያኛው ደግሞ ቢት ኦሪየንትድ ፕሮቶኮል ነው ማለት ነው። ሶ ትሪፕል ፒ ፕሮቫይድስ ኮኔክሽን አውተንቲኬሽን ትራንስሚሽን ኢንክሪፕሽን ኤንድ ኦልሶ ዳታ ኮምፕሬሽን። እንግዲህ ይሄኛው ዋናው ፐርፐዙ ትሪፕል ፒ የመጣበት የኤችዲኤልሲን ፕሮብለም ሶልቭ ለማድረግ። ምክንያቱም ኤችዲኤልሲ የሚባለው አውተንቲኬሽን ሳፖርት አድርገን ያ ማለት ሴኩሪቲን ሳፖርት ላደርግ ማለት ነው። ኢንክሪፕሽን አለ። ሶ እነኚህን ሶልቭ ለማድረግ እንግዲህ ይሄ ፒፒ ትሪፕል ፒ የሚባለው እነኚህን ሰርቪሶች ወይ ደግሞ ፋንክሽኖች ፕሮቫይድ ማድረግ ይችላል ማለት ነው። ሶ ፎር ሴኩሪቲ ትሪፕል ፒ allows to authenticate or secure communication using ፓፕ or ደግሞ ቻፕ የሚባለው። ይሄ ፓፕ ማለት ፓስወርድ አውተንቲኬሽን ፕሮቶኮል ኤንድ ኦልሶ ቻፕ የሚባለው ደግሞ ምንድነው? ቻሌንጅ ሃንድሼክ አውተንቲኬሽን ፕሮቶኮል የሚባሉ ሌሎች ፕሮቶኮልን በመጠቀም እነኚህ ሰርቪሶች ፕሮቫይድ ማድረግ እንችላለን ማለት ነው። ሶ ይሄኛው ፓፕ የሚባለው ቱ ዋይ ነው። ያኛው ግን ሃንድሼክ የሚባለው ስሪ ዋይ ነው። ሞር ዲቴል በሌላ ቪዲዮ የምንመለስባቸው ይሆናል እነኚህ ማለት ነው። ሶ ዛሬ የምናየው ስለ ጀነራሊ ትሪፕል ፒ የሚባለው ፕሮቶኮል ነው ማለት ነው። ሶ ሌላ ምንድነው? ይሄ ትሪፕል ፒ የሚባለው ፎርማቶች አሉት። እንግዲህ ፍሬም ፎርማቲንግ ኦፍ ትሪፕል ፒ ደግሞ ፖይንት ቱ ፖይንት ፕሮቶኮል ዲስክራይብስ ቢለው ማለት ነው። ሶ እንደምታዩት የመጀመሪያ ላይ ምን አለን ማለት ነው? ፍላግ አለን። ሶ ፍላግ ዋን ባይት ነው። እንግዲህ ይህ ፍላግ ምን አይነት ሰርቪስ ይሰጣል የሚለውን ካየን ፍላግ ቴልስ ዘ ራውተር ዌር ዘ ፎርማት ቢጊንስ ወይ ደግሞ ፎርማቱ ወይ ደግሞ ፍሬሙ የት ጋር ነው የሚጀምረው የሚለውን የሚያሳየን ነው ማለት ነው። ሌላኛው አድሬስ ነው። እንግዲህ አድሬስ የምታውቁት ዲስ ፊልድ ኢዝ ቤዚካሊ ብሮድካስት ኔትወርክ አድሬስ ማለት ነው። እንግዲህ ኔትወርክ አድሬስ ኢዝ ቬሪ ኢምፖርታንት ዋይል ኮሚኒኬሽን ማለት ነው። ሶ ይሄ አድሬስ የሚባለው ፕሮቫይድ የሚያደርገው ኔትወርክ ወይ ደግሞ ብሮድካስት አድሬስ
ነው ማለት ነው። እንግዲህ ቢት 8 ነው 8 ቢትስ ነው። ሶ ይሄ 8 ቢትስ የሚባለው እንግዲህ ብሮድካስት ሲሆን አይታችኋል እንግዲህ 255.255.255.255 ነው። ያ ማለት ሰርቱ ቢቱ ምንድነው ማለት ነው 1111 ነው ማለት ነው። ሶ እሱን ፕሮቫይድ ያደርገናል ነው ማለት ነው። ያ ዴሲማል ኮንትሮል ነው። ሶ ኮንትሮል ዩዝድ ቱ ኮንትሮል ትሪፕል ፒ ፍሬምስ ማለት ነው። ይህን ፍሬም የትሪፕል ፒ ፍሬም ኮንትሮል ለማድረግ የሚጠቅመን ነው ማለት ነው። ፕሮቶኮል ነው። ፕሮቶኮል ኢንዲኬትስ ዌር ዘ ሌየር 3 ፕሮቶኮል ሃዝ ቢን ኢንካፕሱሌትድ ኢን ዘ ዴታ ፊልድ ማለት ነው። ኢንካፕሱሌትድ ያው ደግሞ እንዴት ይሄ ሌየር 3 የሚባለውን ዲቫይስ በመጠቀም አንድን ፍሬም ወደ ሌላ ፍሬም ወደ ደግሞ አንድን ኢንፎርሜሽን ወደ ሌላ ኢንፎርሜሽን ኢንካፕሱሌት ማድረግ እንችላለን ነው ደግሞ መቀየር እንችላለን የሚለውን ለማድረግ ነው ደግሞ ለማሳየት ነው ማለት። ሌላኛው ኤፍሲኤስ የሚባለው ደግሞ ፍሬም ቼክ ሲኩዌንስ የሚባለው ሶ ዲስ ፊልድ ዩዝድ ቱ ዲቴክት ኤረርስ ማለት ነው። ኤረርን ዲቴክት ለማድረግ የሚጠቅመን ነው ማለት ነው። ሶ ጀነራሊ ይህን የሚመስል ፍሬም ፎርማቲንግ አለው ማለት ነው። ይሄ ፖይንት ቱ ፖይንት ፕሮቶኮል የሚባለው ማለት ነው። ሌላ ምንድነው ሰርቪስ ፕሮቫይድድ ባይ ፒፒቲ ምን አይነት ሰርቪሶች ነው ፕሮቫይድ የሚደረጉት በዚህ ፖይንት ቱ ፖይንት ፕሮቶኮልስ የሚለውን ስናይ ደግሞ አንደኛው ዲፋይን ደ ፍሬም ፎርማት ኦፍ ዴታ ቱ ቢ ትራንስሚትድ የሚለውን ዲፋይን ፍሬሙን ዲፋይን ለማድረግ ኦር ደግሞ ፓኬቱን ደግሞ የሚላከውን ኢንፎርሜሽን ዲፋይን ለማድረግ የሚጠቅመን ነው ማለት። ሌላኛው ዲፋይን ደ ፕሮሲጀር ኦፍ ስታብሊሽንግ ሊንክ ቢትዊን ቱ ፖይንትስ ማለት ነው። እንግዲህ ይሄኛው ትሪፕል ፒ ሞስትሊ የሚሰራው ምንድነው ፖይንት ቱ ፖይንት ዋን ቱ ዋን ኮኔክሽን ነው። ሶ ቢትዊን ቱ ራውተርስ ማለት ነው ዩዚንግ ሲሪያል ኬብል ሰው ደግሞ ኢንተርፌስስ የሚለው ነው። ሌላኛው ምንድነው ኤረር ዲቴክት ያደርግልናል፣ ኳሊቲ ሞኒተሪንግ፣ ሎድ ባላንሲንግ የሚሉትን ሁሉንም ቼክ ያደርጋል ማለት ነው። አውተንቲኬሽን ሩልስ ኦፍ ዲ ኮሚኒኬሽን ዲቫይስ አውተንቲኬሽን መኖርና ለመኖር ቼክ ያደርጋል። ምክንያቱም የመጣበትም ዓላማ ሴኩሪቲን አቺቭ ማድረግ ስለሆነ ይሄ አውተንቲኬሽን ማለት ደግሞ ሁለት ሴንደር እና ሪሲቨሩ አውተንቲኬት ኢች አዘር መሆናቸውን ለማረጋገጥ ነው ማለት። ምክንያቱም ሴንደሩ የላከው ኢንፎርሜሽን በሪሲቨሩ አውተንቲኬትድ ሆኖ ሪሲቭ ካልተደረገ ከሌላ አካል ነው የመጣ ማለት ነው። ሶ ፕሮቫይዲንግ አድሬስ ፎር ኔትወርክ ኮሚኒኬሽን አድሬስ ፕሮቫይድ ያደርጋል። ፕሮቫይዲንግ ኮኔክሽን ኦቨር መልቲፕል ሊንክስ ኦቨር መልቲፕል ከአንድ እና ከዛ በላይ በሆኑ ሊንኮች ኮኔክሽን ፕሮቫይድ ያደርጋል። ሳፖርት ቫራይቲስ ኦፍ ኔትወርክ ላየር ፕሮቶኮልስ ፕሮቫይዲንግ ሜቶድ ኦፍ ኢንካፕሱሌሽን ኦፍ ኔትወርክ ላየር data in the frames ማለት ነው። so those are some basic services that has been provided by the point to point protocols ማለት ነው። so እነኚህ ሰርቪሶች ናቸው ማለት ነው። እንግዲህ ሌላ ምንድነው ኮምፖነንትስ ኦፍ ፖይንት ቱ ፖይንት የሚለውን ስናይ የተለያዩ ኮምፖነንቶች አሉ። ፈርስት ምንድነው ኢንካፕሱሌሽን ኮምፖነንት የሚባለው ነው። ሶ ይሄ ኢንካፕሱሌሽን ኮምፖነንት ኢት ኢንካፕሱሌት ዴታግራም ፎር ትራንስሚሽን ኢንካፕሱሌት ያደርግልናል ማለት። ሌላኛው ሊንክ ኮንትሮል ፕሮቶኮልስ የሚባለው ነው ደግሞ ኤልሲፒ የሚባለው ሶ ኢትስ ሪስፖንሲብል ፎር ኤስታብሊሽንግ ኮንፊገሪንግ ቴስቲንግ ማኒፑሌት ሜንቴኒንግ ተርሚኔቲንግ ሊንክስ ኦፍ ፎር ዘ ትራንስሚሽን ሶ እነኚህን ሪስፖንስብል ሆኖ የሚሰራልን ምንድነው ማለት ነው ሊንክ ኮንትሮል ፕሮቶኮል የሚባለው ነው ማለት ነው። ሌላኛው አውተንቲኬሽን ፕሮቶኮል ነው። ሶ the main purpose of this authentication or this point to point protocol is what achieving authentication ማለት ነው። so this authentication one of the triple P major tasks ነው ማለት ነው። so it authenticates endpoint for the user services ማለት ነው። ምክንያቱም አንድ ሰርቪስ ስንጠቀም ሴንደሩ እና ሪሲቨሩ should be authenticated each other ማለት ነው። ሌላኛው እነኚህን አውተንቲኬት ለማድረግ ምን አይነት ሜካኒዝሞች ምን አይነት ፕሮቶኮሎችን እንጠቀማለን የሚለውን ስናይ አንደኛው ፓፕ ነው ደግሞ ፓስወርድ አውተንቲኬሽን ፕሮቶኮል ኤንድ ኦልሶ ቻሌንጅ ሃንድሼክ አውተንቲኬሽን ፕሮቶኮሎችን በመጠቀም አውተንቲኬሽኑን አቺቭ ማድረግ እንችላለን ማለት ነው። ሶ ሌላኛው ኔትወርክ ኮንትሮል ፕሮቶኮል ኤንሲፒ የሚባለው ነው ማለት ነው። ሶ it used for negotiating the parameters and facilities ማለት ነው። ሶ እነኚህን ለመስራት ኔጎሽየት ለማድረግ የሚጠቅመን ኤንሲፒ የሚባለው አንዱ የትሪፕል ፒ ኮምፖነንት ነው ማለት ነው። ሶ this has been about the point to point ፕሮቶኮል ነው ማለት ነው። እንግዲህ ለዛሬ ያለን ይሄ ነው። ኔክስት በሌላ ቪዲዮ እንገናኛለን። ቪዲዮን ከወደዳችሁ ሳብስክራይብ ሼር አድርጉት። ኔክስት how to configure point to point protocols and also what's the difference between PAP
ፓስወርድ አውተንቲኬሽን ፕሮቶኮል እንደርሶ ቻሌንጅ ሃንድሼክ አውተንቲኬሽን ፕሮቶኮል የሚሉትን አንስተን በተለያየ ቪዲዮ ዲስከስ የምናደርግበት ይሆናል ማለት ነው። እስከ ኔክስት ቪዲዮ በሰላም ቆዩልኝ። ባይ ባይ።